ኢትዮጵያ እንዲ ሀገር ብሔራዊ የደህንነት ስጋት የሆነባትን ሙስናን የመታገል ስራ ላይ ገብታለች በሙስና የሚመዘበርን የህዝብና የሀገር ሀብት የመታደግ ስራውን የሚመራ ብሔራዊ የጸረ ሙስና ኮሚቴን እስከ ማቋቋም የደረሰው የኢትዮጵያ መንግስትም ድርጊቱ ዘርፈ ብዙ ምስቅልቅል እያስከተለ ነው ብሏል እናም የብዙ ተቋማትን ጥምረት ባካተተው ሙስናን የመታገል ስራው ከችግሩ ግዙፍነት አንጻር ገና ሰፊ ጥረት የሚጠይቅ ቢሆንም ተስፋ ሰጪ ውጤት እየታየበት መሆኑን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነሩ ወዶ አጦ ይናገራሉ ሰጪ ነገር አለ ማለት ይሄ ተቆልሎና ተከምሮ የነበረው ችግር በሙሉ ጠፍቷል ማለት አይደለም ምልክቶቹ በጣም ተስፋ ሰጪ ናቸው ብሔራዊ የጥር ሙስና ኮሚቴ ከተቋቋመ በኋላ ኮሚሽኖችም ራሳቸውን ሪፎርም አድርገው በአዲሱ መልክ ይህን ትግል ለማስተባበር ቁርጠኛ አቋም ወስደ ወደ ተግባር ከገባ በኋላ የሚታዩ ምልክቶች በጣም ጥሩ ናቸው በእኛ ደረጃ ብቻ የሚመጣ ጥቁማ በጣም ብዙ ነው እውነት ለመናገር በኮሚሽን ደረጃ በርካታ ጥቁሞች የሚጥሩ ነው ይሄ ምንድን ነው ይሄ የሚያሳየን በህብረተሰቡ ዘንድ ይህን ነገር ለመዋጋት ለመዋጋት ቁርጠኝነት ያለ መሆኑ ታያለ ታነባለ ተጨባጭ ነገሮች የሚያወጡ ናቸው አስከፊ ደረጃ የደረሰውን ሙስናን የመታገል ስራ ግለሰብን ጨምሮ ተቋማት ራሳቸውን በሚገባ ከመፈተሽ ይጀምራል የሚሉት ምክትል ኮሚሽነሩ በጸረ ሙስና የትግል ዘመቻው ራስን ከመገምገም ይልቅ የመገፋፋት ብጅታዎች እያጋጠሙት ነው ብለዋል አሁን አጠቃላይ በጸረ ሙስና ትግሉ ያለው ብጅታ ምንድን ነው የራሱን ጉድ ደብቅና መጠቋቆም እዛ ነው ችግር ያለው ላይ ነው ታች ነው የምሉ ጫወታዎች ትክክል አይደለም ላይም አለ ታችም አለ ሁሉም ጋር አለ ሁሉም ጋር አለ ሰው ከራሱ ከጀመረ የትኛውንም አይለቅም እያንዳንዱ ሰው ነፃ ከሆነ ሌባውን አይለቅም በእርግጠኝነት ግን ሁሉም ከተመሳሰለ ማን ማንን ይታገላል ተመሳሰለ ብሮ መኖር የሚሆነው የአደራሽ ሙቀት አደራሽ ላይ ዝም ብሎ የማማማቅና አጨብጮ የሚላየት ጉዳይ አገራችን ከችግር አወጣው ስለዚህ አገራችን ከችግር የምትወጣው ሰው እውነተኛ እውነተኛ ማለት ነው ትግል ስገባ ነው ሰው ከራሱ መጀመር መቻል አለበት ተቋሙን ማጥራት መቻል አለበት ከተራው ዜጋ ጀምሮ ተቋማትና ሌሎች ሁሉም አካላትን ትብብር በአስፈላጊነት ያካተተው የጸረ ሙስና ትግሉ ኢትዮጵያ እንዳትዘረፍ መከላከልና ፍትሐዊ ተጠቃሚነት ማስፈን እንደሆነም ጠቁመዋል ዋናው ግቡ ግን ምንድን ነው ኢትዮጵያ እንዳትዘረፍ መከላከል መቻል አለብን ነው ኢትዮጵያ መዘረፍ የለባትም አብዛኛው የኢትዮጵያ ህዝብ የሚከፍለው ግብር በጥቂቶች እንዲመዘበር እድል መስጠት መቻል የለብንም የኢትዮጵያን በሙሉ መታገል መቻል አለባቸውም እነ እንደሁም የምለው ኢትዮጵያን እኮ በጀግነት የታወቁ ህዝቦች ናቸው ነዋቸው ደግሞ አድዋ ላይ ነጩን ያሸነፈ ለጥቁር ለጥቁር የዓለም ህዝቦች አሪያ የሆነ አገር በለብነት ለብነትን ባለመዋጋት እጁን መስጠት መቻል ያለበት ለዚህ መሸነፍ መቻል ለበት የሚል እምነት አለ ሙስናን የመከላከል ጉዞ ውጤታማ እንዲሆን የሃይማኖት ተቋማትና የሲቪል ድርጅቶችም ጭምር በሚገባቸው ልክ ማገዝ ይጠበቅባቸዋል ሲሉ ተናግረዋል የተለያዩ ባለድርሻ አካላት የሲቪል ማህበረሰብ ድርጅቶች በተሟላ አቅም ቢያግዙን የሃይማኖት ተቋማት በሚጠበቅባቸው ልክ መልካም ስለመግባርን በማስረጽ ለሚመኖቻቸው እውነት የምናገሩትን ያክል እንድኖሩ ለማድረግ የሚያስችል ተጨባጭ የሆነ ስራ ብሰራው ኦኬ አግራችን መታደግ እንችላለን ስለዚህ ከነኛ ጋር መቀናጀት አለብን ብለን እናምናለን ስለዚህ አጀንዳው የሁላችን ነው የመላው ኢትዮጵያን አጀንዳ ነው ኢትዮጵያውያን የሚያጋጥሟቸውን ሀገራዊ ችግሮች በመተባበር መንፈስ እየተወጧቸው የመጡበት የኋላ ጉዟቸውም በሀገር ወዳድነትና በእውነተኛ ትግል ተሰልፈው ሙስናን ከተዋጉት ችግሩን መከላከል እንደሚቻል የሚያሳይ መሆኑም እርግጥ ነው